إثيوبيا هاندين يونك فلا زمن لم يمتن يوجد جنات بوليسي راسوا مزجاجة طالب باتبالم. هاجر تو بكتاي بتلهي بأفريقيا نه بملا عالم مكتل ميجباتن يوجد بوليسي اسمركتو باربع من إنفرسي مران ويجت تكايدوال. يوجد جنات إنستيتيوت كاربع من إنفرسي كاربع متبابر بتزجاجة بزية بوليسي ويتلاي. يتلايو يمنش هاز وفوتش كاربم ويجت تدرجو باتشوال. بزيكو دالت ماري مرجال ارسن بالدرباتشن تسفايش اني كاربا منش بك التامس مرلاي جنيال تسفايش اني تامش ديناولاي إثيوبيا هان دينيان كفل زمن يمي متن يوش جنوينت بوليسي راسوا مازغاجة تالبات يلال هان دينيان كفل زمن يمي متن بوليسي مالت من مالت نو لإثيوبيا أمسكنا له كلام سيل لمن ساتن دموكر نونغريخ أنتم لمن ساتن دموكر كوه هاي عندنا كفل زمن لاي عالم تلوج بوليتيكا سرعت وجن يبوليتيكا سرالة وجن ياستنا قريش نو يم تغنيه يتوبي أنغريخ ي وان يع يوتش غنينات بوليسي واتو كروسني على الرقم بهراي تكمان ماسك برنا بليلو شجراتنا بليلو شجرات يوست قدي طالك عبالم قبات مسرتوني على الرقم ونا غرين دز يهنيا وندت تطبقه هونو نجرجن بطلع يجزي يتكسرتو يالو يعلم يبوليتيكا سرالة وجن يميتن استراتيجي يوتش ግንኙነት ስትራቴጂ ያስፈልጋል ስለማባሉ ነው ቀደም ሲል ለማንሳት እንደሞከርከው በዚህ በአርባ ምንጭ ዩኒቨርሲቲ የውጭ ጉዳይ ኢንስቲትዩት ጋር በመተባበር ባዘጋጁት የምሁራን ውይይት ላይ የተገለጸው ማለት ነው እንግዲህ በዚህ መድረክ ላይ የተለያዩ ምሁራን የተለያዩ ጽሑፎችን አቅርበዋል እንግዲህ የኢትዮጵያ የውጭ ግንኙነት ፖሊሲ ከየት ወዴት በሚሉና ኢትዮጵያ በተለይ ደግሞ ለአፍሪካ ምን አይነት አበርክቶ ነበራት በሚለው ጉዳይ ላይ እንደዚሁ ሰፋ ያለ ውይይት ነው የተደረገው እንግዲህ በቀደም ሲል እንደተነሳው በተለይ ደግሞ ኢትዮጵያ በዚህ በ21ኛው ክፍለ ዘመን በርካታ ከተለያዩ አንግሎች ከተለያዩ አካባቢዎች የሚወጡ መሳሳቦች አሉ ፖለቲካ አለመረጋጋታቸው አሉ ዓለም ላይና በዚህ ማከል ደግሞ ሀገራትና የተለያዩ አካላት ወደ አንድ ለመሳብ የሚደረጉ ሩጫዎች አሉና እነዚህ ላይ ሚዛንን አስጠብቆ በመሄድ በኩል ኢትዮጵያ ከፍተኛ ሚና ልትጫወት ይገባል የሚል ነገር አለ እንግዲህ ታሪካዊ ዳራውን ስንመለከተው እንግዲህ በተለይ ደግሞ በደርግ ስርዓት ጀምሮ በሶሻሊስት የሚባለው የውጭ ግንኙነት ፖሊሲ ከዛ በኋላ ደግሞ ኢህአዴግ ይከተለው የነበረውና እሱ ተሻሽሎ ደግሞ አሁንም በዚህ ባለንበት ወቅት የኢትዮጵያ እየተከተለችው ያለው አጠቃላይ የውጭ ግንኙነት ፖሊሲዋ ይሄንን 21ኛው ክፍለ ዘመን የሚመጥን ስራዎችን መሰራት አለበት የሚል ነገር ተነስተዋል ይሄ እንግዲህ በአጠቃላይ ኢትዮጵያ ይሄንን ማድረግ አለባት ሲባል መነሻው ሊሆን የሚችለው ውስጣዊ ችግሮቿን መፍታት አለባት ውስጣዊ ችግሮችን ካልፈታ ኢኮኖሚ ማሳደግ ካልቻል የውጭ ግንኙነት ፖሊሲ ያን ያህል ስኬታማ ሊሆን አይችልም የሚል ነገር የመከራከሪያ ሐሳብ ተነስተዋል በዚህ በኩል ስራዎች መሰራት አለባቸው የሚሉ ጉዳዮች ናቸው በባለሙያዎቹ ሲነሱ የነበሩት እነዚህ ከተሰሩ ምናልባት ማለትም የሀገሪቱ ኢኮኖሚ ማደግ ከቻለ መጠንከር ከቻለ የብሔራዊ ጥቅሟን ማስከበር ከቻለችና የብሔራዊ ደህንነት ስጋት የሚባሉትን ነገሮች ማስቀረት ከቻለች ምናልባትም በዓለም አቀፍ መድረኮች ላይ ተደራድራ የተለያዩ የውጭ ግንኙነት ስራዎቿን ማጠናከር ትችላለች ማለት ነው ኢትዮጵያ ለዚህ እንግዲህ በዋነኛነት ለማንሳት እንደሞከርኩት ብሔራዊ ደህንነቷን ለማጠናከር የሚችል ጠንካራ የሆነ ስትራቴጂክ የውጭ ግንኙነት ስትራቴጂ ማዘጋጀት አለባት የሚለው ነገር አለ በርግጥ እሱን ማጠናከር አለባት የሚል ነገር ተነስተዋል ከዛ በተጨማሪ ግንም ይሄ ፓን አፍሪካኒዝም የሚባለው ኢትዮጵያ ስትከተለው የነበረው ከሰሞኑ የአፍሪካ ህብረትም ላይ እንቅስቃሴ ሲደረግበት የነበረው ጉዳይን እሱን አሁንም እንዳንድ የውጭ ግንኙነት ፖሊሲ ማስፈጸም ያድርጋ በትኩረት ልሰራበት ይገባል የሚል ነገር አንስታለች ከዛ ተነስተዋል ከዛ በተጨማሪ እንግዲህ የሚወጡት አጠቃላይ የውጭ ግንኙነት ፖሊሲዎች ምን መሆን አለባቸው የሚለው ጉዳይ ላይም እንደዚሁ ምሁራን ሐሳቦችን ሰንዝረዋል እነዚህ ፖሊሲዎች ሲሰሩ አፍሪካን መሰረት ያደረጉ መሆን አለባቸው አፍሪካውያን ሊገዙትና አፍሪካውያን ሊቀበሉት የሚገባ ነገር መሆን አለበት እንግዲህ ባለ ፉት በርካታ አመታት ይሄንን ሲሰራበት ቆይታለች ለዚህ ደግሞ ይሄንንም አጠናክራ መቀጠል አለባት የሚል ነገር ተነስተዋል ከዛ በተጨማሪ ቀደም ሲል በተለይ ደግሞ በአፍሪካ ህብረትም ላይ ሲነሳ የነበረው ነገር አፍሪካውያንን የሚመጥን ሚዲያ መዘጋጀት አለበት የሚል ነገር ሲነሳ እንደነበር ይታወሳልና ይሄንን እውን በማድረግና ስኬታማ በማድረግ በኩል ኢትዮጵያ አሁንም ሚናዋን ማጠናከር አለባት የሚሉ በርካታ ጉዳዮች ናቸው የተነሱት እንግዲህ እንደሚታወቀው አሁን ላይ በርካታ ፈተናዎች ናቸው ባለም ላይ እየተጋረጡ ያሉት የሩሲያ ዩክሬን ጦርነት አለ ኮቪድ አለ ሌሎች ጉዳዮችም አሉና እነሱ ላይ ትኩረት በሰጠ መልኩና ምናልባትም ኢትዮጵያ ጥቅሟን ብሔራዊ ጥቅሟን ባስከበረ መልኩ አሁንም አጠናክራ በርካታ የውጭ ግንኙነት ስትራቴጂኩ ላይ በርካታ ስራዎችን መስራት እንዳለባት በዚህ በአርባ ምንጭ ከተማ በተካሄደው የስትራቴጂ ጉዳይ ባለሙያዎች የተሳተፉበት የውይይት መድረክ ላይ ተነስተዋል አንተ ነው ዳንተ በጣም አመሰግናለሁ ተስፋዬ ጫኔ ከአርባ ምንጭ ላደረስከን መረጃ መልካም ምሽት።